በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ደግነቱን ምህረቱን ይቅርታውን አብዝቶልን ይችን ዕለት ዳግም እንድናያት የፈቀደልን የሁላችን አባት የሁላችን ጌታ የሁላችን መድኃኒት ቸሮ መድኃኔዓለም አምላከ ቅዱሳን ክብርና ምስጋና ለገናና ስሙ ይሁን። አማላጅቱም የእሷን ትንሣኤና እርገት ለማየት ይኸው ሐዋርያት የጾሙትን ጾም እኛም እንደ አቅማችን እየጾምን ደጅ እየጠናን አማልጅን፣ አስታርቂን፣ ትንሣኤሽን፣ እርገትሽን ለማየት አብቂን። የልባችንን መሻት መልካሙን ነገር ሁሉ አምላካችን በቸርነቱ እንዲፈጽምልን እንደ ዓይን ጥቅሻ የሚደርሰው ጸሎትሽ አይለየን እያልን እሷን በተለያየ አገልግሎት በሌሊት ሰዓታት፣ በጠዋቱ ኪዳን፣ በቀኑ ቅዳሴ፣ በማታው የሰርክ ጉባኤ፣ በተለያየ መልኩ ምእመናን በቤታችን ማለትም በቅድስት ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን እየተሰበሰቡ አማላጅቱ እናታችንን ደጅ እንጠናታለን። ምሕረትና ደግነቱን ስለ እሷ ብሎ እንዲያበዛልን ልባችን አፍሰን አምላካችንን የአቅማችንን ያህል ባክባክህ እያልን እንለምነዋለን፣ እንማጸነዋለን። ዋጋ ለምናገኝበት ነገር አምላካችን አሁንም በልባምነት እንዲያተጋን የተቀደሰ ፈቃዱ ይሆንልን እያል ስለ እመቤታችን የምንነጋገርበትን ቀጣይ መልእክታችን ነው ለዛሬም በተለየ ርዕስ ይዘን የተመለስ ነው። ሁላችሁም እንደምታውቁት እንግዲህ በዚህ በሁለት ሳምንት በምንቆይበት የጾመ ፍልሰታ ጊዜ ስለ እመቤታችን ጉዳይ ብቻ ነው እየተነጋገርን የምንቆየው። እንደው የአቅማችን ያህል በእጃችን ካሉ ምንጮች ጠቀስ ጠቀስ እያደረግን እንነጋገር ብለን ነው እንጂ ስለ እመቤታችንማ እንኳን እኛ ደካሞቹ እነ ቅዱስ ኤፍሬም ቅዱስ ያሬድ እና አባ ጊዮርጊስ ዘጋስጫ እና አባ ሕርያቆስ እና አባ ጽጌ ድንግል እና ቅዱስ ዮሐንስ አፈወርቅ ሌሎችም አባቶቻችን ተናግረው ዘርዝረው መስክረው አመስጥረው አልዘለቁትም። እንዲሁ ብቻ በምን እንመስልሻለን እያሉ አለፉት እንጂ እኛም መቼስ የእሷ ልጆች ነንና ትውልድ ነንና ትውልድ ሁሉ ብጽት ይሉኛል ብላለችና እመቤታችን ቅድስት ድንግል ማርያም የእሷን ነገር ለመናገር ሁሉን የሚያደርገውን ልጇ ወዳጇ መድኃኔዓለም ኢየሱስ ክርስቶስን አጋዥ አድርገን በመጽሐፍ ቅዱስ ውስጥ እመቤታችን በብሉይም በአዲስም ተጠቅሳለችና ያው ማርያም የሚል ስም ባናገኝ አልተጠቀሰችም ማለት አይቻልምና ይህንን ደግሞ ያለ ተርጓሚ ያለ መጽሐፍት ወይም ደግሞ እግዚአብሔር አምላካችን እሱ በቸርነቱ ካልገለጠልን በስተቀር የምንደርስበት የምናውቀው ስላልሆነ እኛም መጽሐፍት የሚሉንን ከብዙ በጥቂቱ ከሙሉ በከፊሉ ለዛሬ አጠር ባለ መልኩ ለማየት የምንሞክረውን ነው አምላካችን በቸርነቱ የሚነግረን የሚያስተምረን። አሁንም የፍቅር አምላክ ቸሩ መድኃኔዓለም ሚስጥሩ እንዲገልጽልን የደግነቱን ስራ እንዲያበዛልን ፈቃዱ ይሁንልን። ክፍል ሶስትን ነው የ2016 ዓመተ ምህረት የፍልሰታን ጾም ምክንያት በማድረግ ከእመቤታችን ጋር የተያያዘውን መልእክታችንን የምናደምጠው። ድንግል ማርያም በመጽሐፍ ቅዱስ እመቤታችን ንጽሕት ቅድስት ድንግል ማርያም በብሉይ ኪዳን በተለየ መልኩ በተለያዩ ኅብረ አምሳል በትንቢትና በምሳሌ እየተነገረች እየተጠቀሰች፣ አባቶቻችን ደግሞ ያንን አንድም እያሉ በአንድምታ በምስጢር እየፈቱ ለሁላችንም እያስተማሩን፣ እኛም በተለያየ መልኩ ይህን ትምህርት እየሰማን የእመቤታችንን ክብሯን ቅድስናዋን ንጽህናዋን ምልዕተ ጸጋ ምልዕተ ክብር መሆኗን ትህትናዋ ቅድስናዋ ለአምላክ እናትነት እንዳበቃት እርሱ አምላካችንም ለእሷ የሰጣትን ክብር በተለያየ ሁኔታ መጽሐፍት የሚነግሩንን አባቶች በመንፈስ ቅዱስ ተመርተው የተገለጸላቸው ሚስጥርና ለእኛም የነገሩንን ያስረከቡንን እኛም እንዳቅማችን ባንደርስበት ባንጨርሰው ባንዘልቀውም እንኳ በጥቂቱም ቢሆን መስማት ስለሚገባን ይኸው በብሉይ ኪዳን በተለይም አባ ሕርያቆስን አብነት አድርገን የምንሰማውን እመቤታችን በምሳሌ የተጠቀሰችበትን አንዱን ክፍል ነው ለዛሬ ይዘን የተመለስ ነው። እመቤታችን በአባ ሕርያቆስ ቅዳሴ ስለ ነገረ ማርያም እጅግ አምልተውና አስፍተው ከጻፉ የቤተ ክርስቲያን ሊቃውንት አባ ሕርያቆስ በግንባር ቀደምትነት ይጠቀሳል። ይህ ሊቅ እመቤታችን ቅድስት ድንግል ማርያምን በተለያዩ ምሳሌዎች እየመሰለ አመስግኗታል። ሊቁ ስለ እመቤታችን የመሰለው ምሳሌ በነቢያት ትንቢትና ምሳሌ ላይ የተመሰረተ ነው። ሊቁ አባ ሕርያቆስ እመቤታችን የመሰለበት ምሳሌ በምልአት እመቤታችን ሊገልጣት እንደማይችልም ሲናገር በማንና በምን እንመስልሻለን ብሏታል። ሊቁ እንደተናገረው እመቤታችን ከሰውና ከፍጥረት ወይም ደግሞ ከስነ ፍጥረት ወገን የሚመስላት የለም። ነገር ግን የሰው አይምሮ በሚረዳው ወደር ልክ በመጽሐፈ ቅዳሴው ቅድስት ድንግል ማርያምን መስሏታል። እንዲህ ብሎ ነው የጀመረው። አዳም ከገነት በተሰደደ ጊዜ ተስፋው አንቺ ነሽ። ከገነት በተሰደደ በወጣ ጊዜ የአዳም ተስፋው አንቺ ነሽ የሚለው ቃል የሰው ዘርን በሙሉ ይወክላል። ለስደተኛው አዳም ወደ ገነት መመለስ ተስፋ የነበረችው እመቤታችን ቅድስት ድንግል ማርያም ናት። ተስፋ የተሰኘውን ቃል ደስታ ተክለ ወልድ አለኝታ ወደፊት አገኛለሁ የማለት ጽኑ እምነት
በማለት ይፈቱታል። የእመቤታችን የአዳም ተስፋ መሆን ታሪኩ እንደዚህ ነው። አባታችን አዳም በፈጸመው ስተት ከገነት ተሰዶ በገነት አንጻር ወይም አቅራቢያ በደብር ቅዱስ ሲኖር ወደ ኋላ ተመልሶ በገነት ያሳለፈውን የደስታና የተድላ ኑሮ እያስታወሰ ዘወትር ይቆጭ ነበር። ለስደቱም ሔዋንን ባንቺ ምክንያት እግዚአብሔርን ያህል ጌታ ገነትን ያህል ቦታ አጣሁ እያለ ይወቅሳት ነበር። ወቀሳና ፊት ማጥቆር የበዛባት ሔዋን ከአዳም ፊት ኮበለለች። የእግዚአብሔር መልአክ ተገልጾ እንዲታረቃት ጠየቀው። አዳም በበኩሉ በእርሷ ምክንያት እግዚአብሔርን የሚያህል ጌታ ገነትን ያህል ቦታ ማጣቱን ነገረው። መልአኩም በእርሷ ምክንያት ገነትን ብታጣም መታረቂያ እርሷ ናት፣ ታረቅ አለው። አዳምም የመልአኩን ምክር ተቀብሎ ሔዋንን ካለችበት በማምጣት እርቀ ሰላም አውርዷል። ከዚህ በኋላ እግዚአብሔር ይቅር እንዲላቸው ከባህር ገብተው ቢጸልዩ ስማኤ ጸሎት ሀዳጌ በቀል የሆነው ቸሮ አምላክ 5500 ዘመን ሲፈጸም ከልጅ ልጅ ተወልጄ በመስቀል ላይ ተሰቅዬ ሞቼ አድንሃለሁ ብሎ ቃል ኪዳን ገብቶለት ነበር። ቅዳሴ ማርያም ንባቡና ትርጓሜው እንዲሁም መጽሐፈ ቀሌምንጦስ ክፍል 49። እግዚአብሔር የአዳምን ጸሎት ተቀብሎ ተስፋ የሰጠውና ያጽናናው የልጅ ልጁን በመጥቀስ ነው። የልጅ ልጁም እመቤታችን ቅድስት ድንግል ማርያም ናት። ምክንያቱም መሲሁ ኢየሱስ ክርስቶስ ከተስፋ በላይ አዳኝ ጌታ በመሆኑ ቅዱሳኑ ይህ ድህነት የሚፈጸምባት የሰው ልጆች ሁሉ ተስፋ መሆኗን መሰከሩ። ስለዚህ ከገነት በተሰደደ ጊዜ የአዳም ተስፋ አንቺ ነሽ ተብሎ በሊቁ የተነገረውና በሊቃውንት የተተረጎመው ምክንያታዊ በሆነ መንገድ ስለቀረበ ሰምተው እንዳይሰሙ አይተው እንዳያስተውሉ ከተሰወረባቸው ወገኖች በስተቀር ግልጽ በመሆኑ ሁሉም ሊቀበለው የሚገባ ሃይማኖታዊ እውነት ነው። ሌላው የሴም ምርቃቱ በረከቱ አንቺ ነሽ ይላል። ሊቁ አባ ቅርያቆስ በመጽሐፈ ቅዳሴው ቅድስት ድንግል ማርያምን የሴም ምርቃቱ በረከቱ አንቺ ነሽ ብሎ ማመስገኑ ይታወሳል። የዚህ ምስጋና መሰረታዊ መገኛው እግዚአብሔር በሴም ድንኳን ይደር የሚለው ነው። ኦሪት ዘፍጥረት ምዕራፍ 9 ቁጥር 27 ኖህ ከጥፋት ውሃ ወዲህ መስዋዕት ሰውቶ ልጆቹን ሲመርቅ ለይድር እግዚአብሔር ውስተ ቤቱ ለሴም፣ እግዚአብሔር በሴም ቤት ይደር ብሏል። ይህ ትንቢታዊ ቡራኬ ወይም የበረከቱ ቃል በእመቤታችን ተፈጽሟል። ይህም ጌታችን መድኃኒታችን ኢየሱስ ክርስቶስ ከነገደ ሴም አብርሃም፣ ይስሐቅ፣ ያዕቆብ እና ይሁዳ ዘር መገኘቱ ይታወቃል። ስለዚህ ቀድሞ በኖህ የተላለፈው ምርቃት በእርሷ ፍጻሜውን ስላገኘ እመቤታችን የሴም ምርቃቱ በረከቱ አንቺ ነሽ ተብላ መመስገኗ መጽሐፋዊ እንጂ በየትኛው መመዘኛ እንግዳ ትምህርት ተደርጎ ሊወሰድ አይችልም። ሌላው ኖህ ከማየ ስራዌ ከማየ ድምሳሴ የዳነባት መርከብ አንቺ ነሽ የሚለው ነው። ሐዋርያው ቅዱስ ጳውሎስ የትንቢትና ምሳሌ አገልግሎትን ሲያብራራ ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞም ዘመናትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን ብሏል። ዕብራውያን ምዕራፍ 1 ቁጥር 1 በሐዋርያው ቅዱስ ጳውሎስ ብዙ አይነትና ብዙ ጎዳና ወይም ደግሞ በብዙ አይነትና በብዙ ጎዳና ተብለው የተገለጡት ትንቢትና ምሳሌ ናቸው። የቅዱስ ጳውሎስ መልእክት ወደ ዕብራውያን ንባቡና ትርጓሜው ይህንንም ያብራራል። ጌታችን አስቀድሞ በባሪያው በቅዱስ ዳዊት የተነገረውን ቃለ ትንቢት ሲያጠናክር በምሳሌ አፌን እከፍታለሁ፣ ዓለም ከተፈጠረ ጀምሮ የተሰወረውንም እናገራለሁ የሚለውን መጥቀሱ ይታወቃል። ማቴዎስ 13 ቁጥር 34 ምሳሌዎች ዓለም ከተፈጠረ ጀምሮ ተሰውረው የሚገኙ ወይም ደግሞ ተሰውረው የሚገኙ ነገሮችን መከሰቻ መሳሪያ መሆናቸውን ከጌታችን ትምህርት መረዳት እንችላለን። የኖህ መርከብም ከሰው ልጅ ውድቀት ጀምሮ ያለውን ስውር ምስጢር የምትከስት ምሳሌ ናት። ምሳሌነቷ የእመቤታችን ቅድስት ድንግል ማርያም ነው። ጻድቁ ኖህ የጥፋት ውሃ ከመከሰቱ በፊት በትእዛዝ እግዚአብሔር ሶስት ክፍል ያለው መርከብ አዘጋጅቶ ቤተሰቦቹን ከእንስሳት ዓለም ተባዕትና እንስትን ይዞ ወደ መርከብ መግባቱ ይታወቃል። ከግዑዛን ነገሮች ውስጥ መርከብ የእመቤታችን ምሳሌ ስትሆን፣ ኖህ ደግሞ የጌታ ምሳሌ መሆኑን ሊቃውንት ያመሰጥራሉ። የመርከቧ ሶስት ክፍል ሆና መሰራትም የእመቤታችን በንጽሐ ስጋ፣ በንጽሐ ነፍስና በንጽሐ ልቡና ንጽህት መሆኗን ይገልጣል። የኖህ መርከብ ከጥፋት ውሃ መዳኛ እንደሆነች እመቤታችን በአዳምና በልጆቹ ከተፈረደው ሞት ለመዳን ምክንያት ሆናለች። በመሆኑም ኖህ ከማየ ስራዌ ከማየ ድምሳሴ በዳነባት መርከብ ተምሳሌነት መቅረቧ ተገቢ ነው። ሌላው ቀጥሎ የምናየው የአሚናዳብ ሰረገላ የተባለችበትን ነው። አሚናዳብ
የእግዚአብሔር ቃል ኪዳን ታቦት ከፍልስጤማውያን እጅ ወደ እስራኤል ስትመለስ ለ20 ዓመታት ያህል በቤቱ ያስቀመጠ ሰው ነው። ይህ ሰው ለቅዱስ ዳዊት ሀብተ በገና እንደተሰጠው ለእርሱም ሀብተ ሰረገላ ተሰጥቶታል። በመሆኑም ልዝብና ፈጣን ሰረገላ እንደነበረው ታውቋል። በዚች ልዝብ ሰረገላው የእግዚአብሔርን ታቦት መጫኑን መጽሐፈ ሳሙኤል ሲያስነብበን፣ የእግዚአብሔርንም ታቦት በአዲስ ሰረገላ ላይ ጫኑ፣ በኮረብታውም ላይ ከነበረው ከአሚናዳብ ቤት አመጡት፣ የአሚናዳብ ልጆች ኦዛና አህዮ አዲሱን ሰረገላ ይነዱ ነበር ይላል ሁለተኛ ሳሙኤል ምዕራፍ 6 ቁጥር 3። የአሚናዳብ ሰረገላ ከላይ እንደተገለጠው ፈጣን ልዝብ ነበረች። በዚህ በፈጣንና ልዝብ ሰረገላ እመቤታችን ቅድስት ድንግል ማርያም ተመስላለች። ያቺ ምሳሌዋ የሆነችው የአሚናዳብ ሰረገላ የቃል ኪዳኑን ታቦት ጽዮን ወይም የቃል ኪዳኑን ታቦት ጽዮን ወደ ተባለች ወደ ንጉሥ ዳዊት ከተማ እንዳደረሰች በንጽህናና በቅድስና የተጌጠችው አማናዊቷ ሰረገላ እመቤታችን ቅድስት ድንግል ማርያምም ከሰው ልጅ ርቆ የነበረውን የእግዚአብሔርን ጸጋና ቸርነት በፍጥነት አድርሳለች። ሊቃውንተ ቤተ ክርስቲያን ፈጣንነቷንና በመከራ ቀን ደራሽነቷን ሲገልጡ አፍጣኒተ ረድኤት ማርያም በጊዜ ምንዳቤ ወአጸባ፣ በችግርና በመከራ ጊዜ ወይም በመከራ ቀን ረድኤትን የምታፈጥን ብለዋል። በሊቃውንቱም እንደተገለጸው በቃና ዘገሊላ በዮሐንስ ወንጌል ምዕራፍ 2 እንደምናነበው እመቤታችን ሰውን ለመርዳት የምትፋጠን የሰውን ችግር ፈጥና የምትረዳ እናት ናት። በመሆኑም የአሚናዳብ ሰረገላ የህይወት ሰረገላ እንላታለን። በአሚናዳብ ሰረገላ የተመሰለችበት ምክንያት ከላይ እንደተገለጸው የአሚናዳብ ሰረገላ ለታቦተ እግዚአብሔር መሸከሚያነት ጥቅም ላይ እንደዋለች እመቤታችንም አካላዊ ቃል ወይም አማናዊን ታቦት ኢየሱስ ክርስቶስን ተሸክማለች። በዚህ ሰው ሰረገላ የመመሰሏ ምስጢር ምክንያታዊ መረጃ የተጠቀሰው ነው። ሌላው የዳዊት መሰንቆ ነው። መሰንቆ እግዚአብሔርን ለማገልገል ጥቅም ላይ ከሚውሉ የዜማ መሳሪያዎች መካከል በግንባር ቀደምትነት ይጠቀሳል። አንደኛ ዜና መዋዕል ምዕራፍ 15 ቁጥር 16 ነቢዩ ቅዱስ ዳዊትም በዚህ የዜማ መሳሪያ እግዚአብሔርን ያመሰግን ነበር። ሌሎችም ፍለጋው እንዲከተሉ እግዚአብሔርን ማመስገን መልካም ነው፣ ልዑል ሆይ ለስምህም ዝማሬ ማቅረብ፣ በማለዳ ምሕረትን በሌሊትም እውነትህን ማውራት፣ 10 አውታር ባለው በበገና ከምስጋና ጋራም በመሰንቆ ብሏል መዝሙር 91 ላይ። ነቢዩ ቅዱስ ዳዊት ሀብተ በገና የተቸረው ነቢይ ነበር። ቅዱስ ዳዊት መሰንቆ ሲመታ በገናውን ሲደረድር ብዙ ድውያን ይፈወሱ ነበር። ሳኦልም መንፈሰ ሰይጣን ወይም ርኩስ መንፈስ አድሮበት ሲያንገላታው ቅዱስ ዳዊትን በገና ድርድርልኝ ይለው ነበር። አንደኛ ሳሙኤል ምዕራፍ 16 በዳዊት በገና ድርደራ የሳኦል በሽታ መታገሱ እመቤታችን ቅድስት ድንግል ማርያምም ከእርሱ ዘር ውስጥ ተገኝታ ጌታችን ኢየሱስ ክርስቶስ ከዳዊት ልጅ እንደሚወለድ ሲያጠይቅ ነው። ወንጌላዊ ቅዱስ ማቴዎስ የጌታን ሐረግ ትውልድ ወይም ደግሞ ሐረገ ትውልድ ሲዘረዝር የዳዊት ልጅ የአብርሃም ልጅ ብሎ መጀመሩ ለዚህ ነው። ማቴዎስ ምዕራፍ 1 ጌታችን በዚህ ስም የዳዊት ልጅ ሆይ ማረን እየተባለም ተጠርቶበታል። ያቺ የዳዊት በገና ከዳዊት ተገኝታ ለርኩስ መንፈስ ማራቂያ እንደሆነች አማናዊት መሰንቆ ቅድስት ድንግል ማርያም ከሰው ልጅ የሰይጣን አገዛዝ እንዲቋረጥ ምክንያት ሆናለች። ይኸውም በአምላክ ከእርሷ ሰው መሆን ተከናውኗል። ስለዚህ ሊቁ አባ ሕርያቆስ ወመሰንቆሁ ለዳዊት የዳዊት መሰንቆ ወይም በገናም ብሏታል። ሌላው የሰለሞን አክሊል የሚለው ነው። ንጉሥ ሰለሞን ከእግዚአብሔር አምላክ ዘንድ ለባሪያህ አስተዋይ ልቦና ስጠው፣ አለዚያማ በዚህ ታላቅ ሕዝብ ላይ ይፈርድ ዘንድ ማን ይችላል ብሎ ጥበብን በመማጸኑ እግዚአብሔር በጥበቡ ማንም እንዳይተካከለው አድርጎ ጥበብን እንደሰጠው መጽሐፈ ነገሥት ሲያስነብበን፣ እነሆ እኔ እንደ ቃልህ አድርጌያለሁ፣ እነሆ ማንም የሚመስልህ ካንተ በፊት እንደሌለ ካንተም በኋላ እንዳይነሳ አድርጌ ጥበብና አስተዋይ ልቦና ሰጥቻለሁ ብሎታል ሰሎሞን አንደኛ ነገሥት ምዕራፍ 3 ላይ። በዚህ መልኩ ጥበበ እግዚአብሔርን የተቸረው ጠቢቡ ሰሎሞን ስመ አምላክ የተቀረጸበት ቀለበትና ዘውድ ይደፋ ነበር። ቀለበቱና ዘውዱ ትእምርተ መንግስቱና ግርማ ሞገሱ ነበሩ። ይኸውም ነገስታት ዘውድ ደፍተው ካህናት አክሊል አድርገው ሲታዩ የተለየ ሞገስ እንደሚኖራቸው የተጠቀሱት ቀለበትና አክሊል የንጉሥ ሰሎሞን የክብሩ መገለጫ ነበሩ። ንጉሥ ሰሎሞን
ከልጅነት እስከ ንግስና ዘመኑ ረሃብ ተርቦ ያውቅ ነበር ይባላል። ሊቃውንትም በመግዚት ካደገ በኋላም በመንግስት ሆኖ ረሃብን በየት ይወቀው ይያሉ ይተርካሉ። ከለታት አንድ ቀን ረሃብን የማያውቀው ንጉስ ሰለሞን ደጃፍ አንድ የተራበ ሰው መጥቶ ስመ እግዚአብሔርን እየጠራ ሲማጸን ይሰማል። በዚህ ጊዜ ይህ ምን ሆኗል ብሎ ይጠይቃል። አሽከሮቹ ተርቦ ነው ይሉታል። እርሱም ተርቦ ስለማያውቅ ረሃብ ምንድነው ብሎ ይጠይቃል። እግዚአብሔር ረሃብ ምንድነው ብሎ የጠየቀው ሰለሞን ረሃብን እንዲቀምስ ፈቃዱ ሆነ። ከለታት አንድ ቀን ትእምርተ መንግስቱ ማለትም የመንግስቱ ምልክት የሆነችውን ቀለበቱን ትቶ ወደ ውጭ ወጥቶ ሲመለስ ሰይጣን ለተንኮል አያርፍምና ቀለበቲቱን ወስዶ ከባህር ጣለበት። ንጉሱ ከውጭ ሲገባ ቤቱ እልፍኝ አስከልካዩ አላስገባም አለው። ይህ የሆነው ትእምርተ መንግስቱ የሆነችው ቀለበቱ ስለተሰወረችው ተርታ ሰው መስሎ ስለታየው ነው። በዚህ የተነሳ ተርቦ የማያውቀው ንጉሥ ሰለሞን ተራበ። ለረሃቡ ማስታገሻ የሚበላውን ይማጸን ጀመረ። በዚህ ረሃብ ምን እንደሆነ ሊረዳ ችሏል። የተራበው ንጉሥ ሰለሞን ከአሳ አስጋሪዎች ዘንድ ሄዶ ሲማጸን አንድ አሳ አስጋሪ የሰጠውን አሳ ለመብላት ሲያርደው የጠፋበትን ቀለበት አግኝቶታል። በዚህ ጊዜ የቀደመ ክብሩ ተመልሶለታል። ሊቃውንተ ቤተ ክርስቲያን የሰለሞን መንግስት ዳግም በተመለሰባት ቀለበትና አክሊል እመቤታችን ይመስሏታል። የሰለሞን መንግስት በቀለበቱ ምክንያት እንደተመለሰ፣ በአዳም ምክንያት የሄደ ልጅነት በእመቤታችን ስለተመለሰ የሰለሞን ቀለበት አንቺ ነሽ በማለት ሊቃውንተ ቤተ ክርስቲያን በእርሷ የተደረገውን የቸርነት ስራ ይዘክራሉ። አንድም የሰለሞን አክሊል ነሽ በማለት ሲያመሰጥሩ ዘውድ እንደሚያስከብር የምታስከብሪው አንቺ ነሽ ይላሉ። እውነትም ዘውድ እንደሚከብር አማናዊቷ አክሊል የሰለሞንም ሆነ የአዳም መክበሪያ እመቤታችን ነች። የሁሉ ምስጢር መጽሐፍ ቅዱስን መሰረት በማድረግ ከትርጓሜ ከአንደምታ እንደተገኘ አንባቢ አድማጭ ያስተውል። ለዛሬ መጨረሻ የምናየው መቼም በጣም በርካታ ቢሆንም ሁላችሁ መቼም በቅዳሴ ማርያም በዚህ በጾሙ ስትከታተሉ የአዳም ተስፋው አንቺ ነሽ፣ የሴም ቡራኬው አንቺ ነሽ፣ የሴት ቸርነቱ አንቺ ነሽ፣ የአብርሃም ድንኳን አንቺ ነሽ፣ የሰለሞን አክሊል፣ የኤልሳ ጋን እያለ በተለያየ መልኩ መቼም ይጠቅሳታልና እኛ ያንን እንደው ቀንጨብ ቀንጨብ አድርገን ከመሀል ከመሀል እያወጣ እንደው ለማየት ያህል ነው ይህንን ለበረከት የምንሳተፈው። ሌሎቹንም እንመጣባቸዋለን በሌላ መርሃ ግብር። እናም ቀጣዩ የናሆም ቁስል ፈዋሽ። ናሆም ከ12ቱ ደቂቀ ነቢያት መካከል አንዱ ነው። የስሙ ትርጓሜ በሁለት መንገድ ተጽፎ ይገኛል። የመጽሐፍ ቅዱስ መዝገበ ቃላት ናሆም ትርጉሙ መጽናናት ማለት ነው ሲል፣ የቅዳሴ ማርያም አንደምታ ደግሞ ፈውስ፣ ፈዋሲ፣ ፈውሰ እግዚአብሔር፣ የእግዚአብሔር ፈውስ በማለት ይፈተዋል። ፈውሰ እግዚአብሔር የሚለውን ስያሜ የትንቢተ ናሆም ትርጓሜ ከቅዳሴ ማርያም በተመሳሳይ ይፈተዋል። አለቃ ኪዳነ ወልድ ክፍሌ በበኩላቸው ለናሆም በዕብራይስጥ ናሆም የሚል ቃል ሰጥተው ናዛዚ፣ መናዝዙ፣ ኑዛዜ በማለት ይፈቱታል። ስለ ስሙ ትርጓሜ ይህን ያህል ከተመለከትን ስለተናገረው ትንቢት እንመልከት። ነቢዩ ናሆም ስለ ነነዌ ውድቀት ያየና ለይሁዳ የምስራችን የተናገረ ነቢይ ነው። ናሆም ኤልቆሽ ይባል በነበረ የይሁዳ ከተማ ይኖር እንደነበር ተጽፏል። በነቢዩ ዮናስ ስብከት ምሕረትን ያገኘችው ነነዌ ወደ ጥፋቷ መመለሷ ነቢዩ ፍርድ የማይቀርላት መሆኑን ተናግሯል። ነነዌ በዮናስ ስብከት ያገኘችው ፈውስ ዘላቂነት የሌለው መሆኑንም ገልጿል። የሚቀጥለውን ቅጣት ወይም ፍርድ ሲገልጽ ስብራትሽ አይፈወስም፣ ቁስልሽም ሰፋ ብሏል። ናሆም ምዕራፍ 3 ቁጥር 19 ስለ ራሱም ሲናገር ደግሞ እኔ ግን ጌታ ከሰማየ ሰማያት ወርዶ ሰው ሆኖ ያድነኛል ብሎ ተናግሯል። ለናሆም ቁስለ ሐዘን መፈወስ በምክንያተኝነት የተጠቀሰችው እመቤታችን ናት። ስለዚህ ሊቁ አባ ሕርያቆስ ወፈዋሴ ተቁስሉ ለናሆም፣ ናሆም ከቁስለ ሐዘኑ የዳነብሽ አንቺ ነሽ ብሎ ተናግሯል። በትክክል ከአዳም ጀምሮ ያሉ የሰው ዘሮች በሙሉ ከቁስለ ሐዘን የዳኑባት እውነተኛ ፈውስን ይዛ የተገኘች እመቤታችን ነች። የናሆም ቁስል የምትፈውስ ተብሎ የተነገረው በልጇ ቁስል በመፈወሳችን ነው። ፈውሳችንን የወለደች ይዛ የተሰደደች በእናትነቷ ያሳደገች እመቤታችን ናት። እጅግ በጣም በርካታ ናቸው። የዘካርያስ ደስታ፣ የጌዴዎን ጸምር እያለን ብዙ የምናነሳውም አለ። የሐዋርያት ሞገስ፣ የነቢያት ትንቢት ስንቱን አንስተን እንደ ራሱ እንደ አባ ሕርያቆስ እንደ አባታችን በምን በምን እንመስልሻለን ብለን እኛም እንዲሁ ብቻ ማለፍ ካልሆነ በስተቀር እግዚአብሔር እንደፈቀደልን ሌሎቹን በርካታ ናቸው። የዛሬ ዓመትም ከዚህ ቀደምም እንዲሁ አንዳንዶቹን ለማየት ሞክረን ነበር፣ እንደው ስላልደረስንባቸው የዛን ጊዜ። አሁን ደግሞ የቀሩትን እንደው ለማየት ብለን ነው። አሁንም በሌላ መርሃ ግብር ደግሞ መመለሳችን አይቀርም። ለዛሬ እንግዲህ እመቤታችንን በተመለከተ በብሉይ ኪዳን በዚህ መልኩ መጠቀሷን፣ በመጽሐፍ ቅዱስ በዚህ መልኩ መጠቀሷን ምሳሌነቱ ከትርጉሙ ጋር እንዴት እንደሆነ አንዳንድ ጉዳዮችን ለማየት ነው።
አምላካችን ፈቅዶልን የተነጋገርነው የሰማነው በልባችን ያሳድርልን። አሁንም አምላካችን የፈቀደው የወደደው በሱ ፊት ምህረትን ደግነትን ከኛም ማርፎ ለሀገራችን ለህዝባችን የሚያመጣበት ሱባኤ እንዲያደርግልን አሁንም የድንግል ማርያም አንድያ ልጇ የተቀደሰ ፈቃዱ ይሁንልን። አምላከ ቅዱሳን አሁንም የሰማነውን ሁሉ ለክስ ለወቀሳ ለመፈራረጃ እንዳያረግብን ጣዕሟን ፍቅሯን ረዴቷን በረከቷን አማላጅነቷን የእናትነት ደግነቷን ሁልጊዜም ፊት የማያስመልስ አንገት የማያስቀልስ ቃል ኪዳኗንና የማናፍርበትን ምልጃዋን አምላካችን ሁሌም በልባችን ያሳድርልን። መብራን አትለየን፣ መጨረሻችንን ታሳምርልን፣ ሀገራችን ህዝባችንን ከአይነ ሞት መድኃኒዓለም ይሰውርልን። በደግነቱ በካህዲነቱ በማህሪነቱ ጠብቆ ለዚህ ያደረሰን አምላካችን ስለ ንጽሕት ቅድስት እናቱ የነገረንን በልባችን ጽላት ጽፎልን ሁልጊዜም ከእሷ ጋር ሆነን የሚጎልብን ነገር የለምና እሷም የልጅን ቃል ስሙ ብላናለችና እሱን ወዳጇን ልጇን ወዳጇን እየሰማን ዋጋ ለምናገኝበት ነገር እንዲያተጋን መድኃኒዓለም አሁንም የተቀደሰ ፈቃዱ ከሁላችን ጋር ይሁን። አሜን። ይቆየን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በህሊናችን ጨምር። የሴል ወንዲስ ጥበብ ወድሻለሁኝ፣ የናሆም መድኃኒት ወድሻለሁኝ፣ ማርያም አከብርሻለሁኝ፣ ማርያም ወድሻለሁኝ። ተጨንቅ ያለው ልንገርሽ፣ ምስጢረኛዬ እናቴ ነሽ። ሰው ያልሰማውን ብርቱ ምስጢር ድንግል ሆይ ላንቺ ላማክር። ለቁስለኛሁ መድኃኒቱ ለአዳም ዘር ሁሉ ነሽ ሕይወቱ። መፍትሄ አለ ከእጅሽ ተንበርክኬ ልማጽንሽ። የሴል ወንዲስ ጥበብ ወድሻለሁኝ፣ የናሆም መድኃኒት ወድሻለሁኝ፣ ማርያም አከብርሻለሁኝ፣ ማርያም ወድሻለሁ። ሳልናገረው ይገባሻል፣ የውስጤ ሁሉ ይታይሻል። ድረሽ እናቴ ተረጅኝ፣ ያላንቺ ለኔ ማናለኝ። ደስታዬ ደስታ የሚሆነው ከሐዘኔም የምጽናናው አንቺ ከኔ ጋር ስለሆንሽ ተጽናንቻለሁ በስምሽ። የሴል ወንዲስ ጥበብ ወድሻለሁኝ፣ የናሆም መድኃኒት ወድሻለሁኝ፣ ማርያም አከብርሻለሁኝ፣ ማርያም ወድሻለሁኝ። ወንድሞቼ እንኳን ቢሸጡኝ ሰው ሁሉ ጠላት ቢሆነኝ፣ በእመ አምላክ ኃይል ከብሬያለሁ፣ በጠላቴ ላይ ሰልጥኛለሁ። የረሱኝ ሁሉ ያስቡኛል፣ የተጣሉኝም ያከብሩኛል። አንቺ አንግሰሽኝ አልወድቅም፣ እቆማለሁኝ ዘላለም። የሴል ወንዲስ ጥበብ ወድሻለሁኝ፣ የናሆም መድኃኒት ወድሻለሁኝ፣ ማርያም አከብርሻለሁኝ፣ ማርያም እወድሻለሁኝ። መንገዴ ጠፍቶኝ ዘክሜብሽ፣ ፈተናው በዝቶ ታምሜብሽ፣ ወድቄ ሳዝን ድረሽልኝ፣ ለባሪያሽ ኃይሉን እንድትሰጪኝ። ፍቅርሽ በውስጤ ተንሰራፋ፣ በእናትነትሽ ልቤ ሰፋ። የሚለያየን ማንም የለም፣ ማርያም ልበልሽ ለዘላለም። የሴል ወንዲስ ጥበብ ወድሻለሁኝ፣ የናሆም መድኃኒት ወድሻለሁኝ፣ ማርያም አከብርሻለሁኝ፣ ማርያም እወድሻለሁኝ።
አዛኝት እናቱ ከሁላችን ጋር አትሆንልን ዘወትር እሷን ጠርተን የምናፍረው ነገር የጎደለብን ነገር የለም አሁንም የተባረከ የተቀደሰውን ከህይወታችን አያጥፋብን ለደጋግ አባቶቻችን ለሐዋርያት የተለመነች ማምላክ ለኛም ተለመነን በክፍል 4 በሌላ መራ ግብር እንመለሳለን ይህንን ማደረ ተዋዶን ለሚያደምጡ ሁሉ ማዳረሳችሁ እንዳትረሱብን ከወዲሁ በድጋሚ ለማስተዋወስ እንወዳለን ይቆየን።